ሰላም ነው እንዴ? ሰላም ነው። እንዴት ነው? ደህና ነህ? ጀርመን አባት ልጅ አለ ነገር ትልቅ ሰው አዎ እንዴ ያልኩኝ እኔ የኔ እርጅና እየታየኝ ነው። አዎ ያርባ ሰባት ገብቻለሁ አይደል? ጎልማሳ እንዴ ነህ? አለ ጀርመን ስም ማን ነው? መሸሻ ጋር መሸሻ መሸሻ ማን መና መሸሻ መና መሸሻ መና አዎ እንዴ ነው ኑሮ? አርጅታለች። ለምን አትቀይረውም ራስህ? ምንስ ለማስቀይ በምኑ ልቀይር ነው? አቅም ይልህን አቅም ማነስ ነው? ሌሎች አይጦች ምናምንም ያስቸግራሉ አይደል? ያስታውቃል እንትኑ? አዎ ይገባል። አዎ ትንሽ ጎስቆል ብላል እንትኑ እ? አይ ይገባል። አሁን ይኸውልህ ይሄንን እዚህ እንትኖቹ ይሄንን እዚህ የምታስቀምጥ ያደረጉ እነማን ናቸው? ቤተክርስቲያኑ ነው አይደል? የደብረ ሃሚንግ አዎ ተክለሃይማኖት ቤተክርስቲያን አዎ። እሱም እግዚአብሔር ይስጣቸው። አዎ ዋና እነሱ አይደለ? ወደ 8 ዓመት ነው። 8 ዓመት እዚህ ቤተክርስቲያን ስር ተኝተሃል። አዎ በእውነት እግዚአብሔር ይስጣቸው። አንተም እንግዲህ ያው ንጽህናዎቹ ምናምን በደንብ መጠበቅ እንግዲህ መበርታት አለብህ አይደለ? እሺ በቃ አይደለ? አዎ የግድ ነው። መርካቶ የሚገኘው የደብረ ሃሚንግ ተክለሃይማኖት ቤተክርስቲያን አጥር ስር ነው የሚገኘው። እና ያው ለዚህም እግዚአብሔር ይስጥልን ነው የሚባለው። ምክንያቱም አንዳንድ አብያተ ክርስቲያናት አንዳንድ ቤተ እምነቶች ልበለው እንጂ አንዳንድ ቤተ እምነቶች እንግዲህ እኛ እንደዚህ ተንቀሳቃሽ ቤት ስናስቀምጥ አስፈቅደናቸውም ራሱ ከተፈቀደ በኋላ ሌላ አለቃ ሲቀይር ምናምን ለመወደድ ይሁን ለምን መጥተው ደግሞ እኛ ጋር ደውለው እስከ መክሰሱ ምናምን ደርሷል። ግን አየህ ተመስገን ነው አንተ ጋር አየህ፣ ችግር የለም እንደ ችግር የለም አንተ ጋር ተመስገን ነው። ስለዚህ ወለ የዛሬው ይሄንን ተንቀሳቃሽን ቤትህን እንደዚህ በጣም የጎሰቆለውን ተንቀሳቃሽ ቤትህን በአቶ ብርሃኔ ገብረ መስቀል ስም ተሰጥቷል። እሺ እሺ። በአቶ ብርሃኔ ገብረ መስቀል ስም የሰባተኛ ሙት አመት መታሰቢያ ነው። ቤተሰቦቻቸው ናቸው። እሺ እሺ። ማን አልኩ? ብርሃኔ ገብረ መስቀል። እሺ ብርሃኔ ገብረ መስቀል። አዎ ጸሎት አድርግላቸው። እሺ እሺ። እኚህ ብርሃኔ ገብረ መስቀል ካረፉ ሰባተኛ አመታቸው ነው። ቤተሰቦቻቸው ግን በስማቸው አንድ እንደዚህ እንደዚህ እንደምንመለከተው አይነት ተንቀሳቃሽ ቤት የተጎሳቆለባቸውን መቀየር ስለሚፈልጉ ይሄው ዛሬ አንተን ይቀይሩልሃል። እሺ እግዚአብሔር ይቀይርላቸው። አሚን አሚን። ነው እሱ ነው። አሚን። እኔ ከመመርቀው ፈጣሪ ይመርቀዋል። አይ እሱ ነው እሱ ነው። እኛ አይደለንም እኮ የሰጠን ዋናው ፈጣሪ። እኛ አይደለንም፣ እኛ ማስተባበር ነው ስራችን። እሺ አይደለም። እናንተ ብር ባይኖር ደግሞ ማን ነው እንደዚህ? ተመስገን ነው። ግን ዋናው ነገር ይሄንን እዚህ ለቪዲዮ እንደዚህ ቪዲዮዎችን እየተመለከቱ ምን እያሉ ለእናንተ የሚረዱ ሰዎች ናቸው። ከጉሮሯቸው ልጆቻቸው ከጉድለታቸው ነጥለው አምጥተው ለእናንተ የሚሰጡት እነሱ ስለሆኑ እነሱ ልጊዜ ይስጥልን። አሜን። አሁን ቀይረለሁ።
እግዚአብሔር ይመስገን አሁን ደርሳችሁለታል በጣም እናመሰግናለን እንግዲህ ለማየት እንግዲህ ከሰቀጠጣችሁ እንግዲህ ምንም ማረጋችሁ እግዚአብሔር ያሳዝናል ቅድም እንዳልኩ የሙት አመት መታሰቢያ ነው እሺ ሌሎቻችሁ ይሄን ቪዲዮ ተመለከታችሁ ከመጀመሪያው ጀምሮ አይታችኋል ምን አይነት ሁኔታ ላይ እንደነበረ ወንድማችን ስለዚህ
ሌሎቻችሁም እንደዚህ አይነት በጎ አድራጎት ስራዎችን በመስራት ከእግዚአብሔር ጋር ለመታረቅ እግዚአብሔር የሚወደውን ስራ በመስራት ለሊናም ጥሩ ነገር የሚሆነውን ነገር በመስራት እንደማረግ ነው። የ7ኛው ዓመት መታሰቢያ የአቶ ብርሃኔ ገብረ መስቀል እግዚአብሔር ይስጥልን። ቤተሰቦቻችሁ በጣም ነው እናመሰግነው። አሜን አሜን። አሜን አሜን። እንደ ቀድሞ አይነት ግን ሌላ ጊዜ እንዳይደግም ጥረት ማድረግ ነው። እሺ እሺ። እቺን በነጽህና ግልጽ ነው አይደል? እሺ። ምን አልኩኝ? እሺ። ምንድን ያልኩት? በነጽህና። አዎ። እንመጣለን እናያለን። እሺ። በነጽህና በደንብ አድርገህ ጠብቃት። ደህና ሁንልኝ። ቻው።